سلام ودي أبشاري كابتا ملكا جوجاج زاري جيلا جوي قرب كوفيلم عند ملكا ملكا منا والتادر مون يمي فلق وطات يمي وداتن كونجي يلي جنا بيتسوو جوال لما سامن بالاس سبو ساعت ودو تدرنا قبتو يمي أقات مونو توردنا كرول لما دان يمي عرقون مجرشا يمي أساين شيرشا يتسنى فيلم سيون فيلمون اسكا مجرشا وندت ملكا تتيه قابزك وده فيلمو ألف فيلمو سي جمر يهند وطادروج نتبارات تشي سمم ما توسبا مست يتبالي بوتالي كا باكستان وطادروج غار يجبتا وقياوستوني أساين يهند وطادروجم بتالي عجو مستاريو جرداتا وده فيتي የገሰገሱ ነበር ወደ ጣላን ምሽግ እየተቃረቡ ሲመጡ ግን በምሽግ ውስጥ የተደበቀ የፓኪስታን መትረየስ ተኳሽ አላፈናፍንላቸዋል የተወሰኑ ወታደሮቻቸውንም መግደል ይችላል የህንድ ወታደሮችም ከፍተኛ ድንጋጤ ውስጥ ይገባሉ በዚህ ሁሉ መደናገጥ መሃል ግን መቶ አለቃ ቪክራም በትራ እንደሚያሸንፉ በጣም እርግጠኛ ነበር ቪክራምም የጊዜ ጉዳይ ብቻ እንደሆነና ምሽጉንና የተቀመጡትን ነጥብ 4875 በድጋሚ በጃቸው እንደሚያስገቡ ለወታደሮቹ ይነግራቸዋል ሌሎች ወታደሮች ግን ደንግጠውና ፈርተው ስለነበር ለጣላት ምሽግ ከተከለሉበት ቀና ብሎ ለመተኮስ አልፈለጉም ነበር ቪክራም ግን በጭራሽ እንደነሱ አልነበረም የእጅ ቦምብ ይዝና ከተደበቀበት ወጥቶ ወደ ጣላት ምሽግ አቅጣጫ ሳይፈራ መሮጥ ጀምራል ቦምቡንም ወርውሮ ማድረስ የሚችልበት ቦታ ላይ ሲደርስም ወደ ምሽጉ ቦምቡን ይወረውራል ፊልሙን በትዝታ ወደ ኋላ ይመለሳል ህፃን ቪክራምም ከሰፈሩ ህፃናት ጋር የክሪኬት ጨዋታ እየተጫወቱ ነበር እሱም በጨዋታ መሃል ኳሱን በኃይል ሲመታው ኳሱ ከነሱ በድሜ ከፍ ያሉ ልጆች የተቀመጡበት ቦታ ሄዳ ከመሃላቸው አንዱ ልጅ ተመታዋለች የነኔ አዩት የቪክራም ጓደኞችም ልጆቹ ኳሱን አይመልሱልንም ብለው ያዝናሉ ቪክራም ግን ችግር የለውም ምን ያመጣው ይላቸውና ኳሱን ለማምጣት ይሄዳል ወደ ልጆቹ ሄዶም ሲጠይቃቸው ኳሱን ያዘው ልጅ እንዲለምነው ይጠይቀዋል ቪክራምም ልጁን የፈለገ ቢመጣ ኳሱን ሳይዝ እንደማይሄድ ይነግረዋል በመዋከላቸውም ትግል ይፈጠርና ቪክራም በጉልበት ከልጁ ኳሱን ይቀበላል በሌላ ትይንትም ቪክራም በአባቱ በተፈጠረው ነገር ሲቆጣና ያለ ቪክራምም በመላሹ ማንንም የሱ የሆነ ንቃ በጉልበት ሊወስድበት እንደማይችል ይናገራል አባቱም ላሹን ይሰማና ተናዶ በኃይለኛው ይቆጣዋል የቪክራም አባትም ልጁ በኳስ የተነሳ ከማንም ጋር እንዲጣላ አይፈልግም ነበር በተለይ ደግሞ ከታላላቆቹ ጋር በሌላ ሰይንትም ቪክራም ከልጅነቱ ጀምሮ ከፍተኛ የሆነ ወታደር የመሆን ፍላጎትና አገሩን የማገልገል ከፍተኛ ምኞት እንዳለውና ያለ ከዛም በመከተል ትይንቱ ይቀየርና ቪክራም ከ20 አመት በኋላ ወታደር የመሆን የልጅነት ምኞቱ ተሳክቶ የሚወደውን የውትድርና የደንብ ልብስ ለብሶና ያለ ቪክራምም በጀሙና ካሽሚር ግዛት ባለው ክፍለ ጦር በሳፓሮ ከተማ ውስጥ ይመደባል እዛ ሲደርስም ራጂፍ ካፑርና ሱቢዳር ባንሲ ላል በተባሉ ወታደሮች ሞቅ ያለ አቀባበል ይደረግለታል ወደ ካምፓቸውም ይወስዱታል እዛ ሲደርስም የተመደበበትን የሥራ ኃላፊነት ያሳውቁታል ቪክራምም ከክፍሉ መኮንኖች ሳንጂፍ ጃሟልና የጄሲንግ ጃስሮሻ ጋርም ይተዋወቃል የነ ቪክራም ክፍልም ዋና ሥራው በአካባቢው ያሉ አሸባሪዎችን በአይነ ቁራኛ መጠበቅና የጽንፈኞችን ሐሳብ ማክሸፍ ነበር ቪክራምም በተግባቢነት ጸባዩ የተነሳ ከከተማው ሰዎች ጋር ቅርብና ተወዳጅ ነበር ነዋሪዎቹንም ስማቸውንም ጭምር ለሚያክ ብዙ ጊዜ ከካምፕ ይወጣ ደንነታቸውን ይጠይቅ ነበር አለቃው ሳንጂቭም ለቪክራም ከኗሪዎቹ ጋር እንደዚህ መከራረብ እንደሌለበት ሲነግረውና ያለ አንድ ቀንም በፍተሻ ኪላ ላይ ቪክራም በርቀት አንድ መኪና ከሰልፍ ወጥቶ ሊንቀሳቀስ ሲሞክር ያስተውላል መኪናው ውስጥ የነበሩትም አሸባሪዎች ነበሩ ቪክራምም ወደ መኪናው መጠጋት ሲጀምር አሸባሪዎቹ ተኩስ ይከፍታሉ በቦታውም የተኩስ ልውውጥ ይፈጠርና አሸባሪዎቹም የተገደሉት ተገለው የተቀሩት ይያዛሉ በኋላም ላይ ሳንጂቭ ቪክራምን በአጉል ጀብደኝነቱ መጥፎ እንደሆነና ሌሎቹን ለአደጋ እንደዳረገ ሲነግረው ቪክራምም የሆነ ሰው የግድየቱን አሳልፎ ሌሎችን ማዳን እንዳለበት ይነግረዋል ሳንጂቭ ግን አልተደሰተም ነበር በተቃራኒ ግን ሌሎቹ መሰረታዊ ወታደሮች ቪክራም በፈጸመው ጀብደኝነት በጣም ያደንቁት ነበር በዛው ሰዓትም ሳንጂቭ ወደ ቪክራም ይመጣና ሲጋራ ይሰጣዋል ከዛም የቀደመውን ዴቱ የበረደለት ሳንጂቭ ቪክራምን አሸባሪዎቹን ስላጋለጠና የሱንና ሌሎቹን ህይወት ስላዳነላቸው ያመሰግነዋል መኮንኑ ሳንጂቭም ከዚህ በኋላ በማረጉ አለቀየ ያለ መጥራት እንደሌለበትና በስሙ እንዲጠራው ነጻነት ሁን ይሰጣዋል በኋላ ላይ ቪክራም ዲምፕል ከተባለችው ፍቅረኛው ደብዳቤ ደርሷል ደብዳቤውም ለምን ስካውን እንዳልደወለላት ወይ ደብዳቤ እንዳልጻፈላት የሚገልጽ ነበር ከዚህ በተጨማሪም ስጦታ እንደላከችለት ጽፋለት ነበር ቪክራምም በዛው ቀን ከአመታት በፊት የተፈጠረው ነገር ትዝ ይለዋል ያኔ ኮሌጅ ተማሪ ያሉ በዚሁ ቀን ነበር ፕሪቲ ናይት ይወደዳት ከዛም ይተዋወቁና ተዋደው ጥሩ የፍቅር ጊዜ ያሳልፋሉ ቪክራምም አንድ ቀን የጋብቻ ጥያቄ ይጠይቃታል የሚሆነውንም የዲምፕል አባት ያየ ነበር አባትየውም ሁለቱ የተለያየ የጎሳ አባላት ስለ
እንደነበሩ በፍጹም እንደማይፈቅዱት ይናገራል። ፍቅራቸው ባጭሩ የተቋጨ ቢመስልም ቪክራም ግን በቀላሉ ተስፋ ለመቁረጥ ፍቃደኛ አልነበረ። ወደ ቤተሰቡ ሄድና የመርከበኛ ወታደር ሆኖ ከሌሎች ወታደሮች የበለጠ ማግኘት እንዳሰበ ለአባቱ ይነግረዋል። አባቱም ወታደር የመሆን ልሙን ለገንዘብ ብሎ የተወ በሴት ምክንያት እንደሆነ ይገባዋል። ማን እንደሆነችም ይጠይቀዋል። አማራጭ አልነበረው ቪክራምም ሁሉንም ነገር ለአባቱ ይነግረዋል። በሌላ ትዕይንትም የዲምፕል አባት ለልጁ ሌላ ወንድ እንደምታገባ ያሳውቃታል። ዲምፕልም ምንም እሷን ሳያማክሩ ምርጫዋን ሳይጠይቁና ይሄን በማድረጋቸው ትገረማለች። ዲምፕልም ለአባቷ ቪክራም የመርከበኛ ወታደር እንደሚሆንና ገንዘብ ስለሚያገኝ ኑሮ መመስረት እንደሚችሉና ከቪክራም ውጪ ሌላ ሰው እንደማታገባ ታሳውቀዋለች። በሌላ በኩል ቪክራም ከወንድሙ ጋር ብዙ ከተጨቃጨቁና ከተነጋገሩ በኋላ መርከበኛ የመሆን ሐሳቡን ትቶ ከልጅነት ጀምሮ የመኝ የነበረውን እግረኛ ወታደር የመሆን ህልሙን ለመቀጠል ይወስናል። በኋላ ላይም ስለ ውሳኔው ለዲምፕል ሲያሳውቃት በጣም ትበሳጫለች። እሷም ለሱ ብላ ከቤተሰቦቿ ጋር ስለተጣላችም በቪክራም ሐሳብ ልቧ ተሰብሮ ትበሳጭና ተነስታ ትሄዳለች። ሆኖም ግን ዲምፕል ሐዘኗንና ብስጭቷን አምቃ ወታደር የመሆን ህልሙ ላይ እንዲያተኩር ትመክረዋለች። ፊልሙም ወደ አሁኑ ጊዜ መልሰንና እነ ቪክራም ቅድም የያዙት ሰው ከአይደር ሰዎች አንዱ እንደሆነ ይነገረዋል። አይደር የአካባቢው አሸባሪዎች መሪ ሲሆን በተፈጠረው ነገር ስለተናደደ 13 ወታደሮችን ለበቀል ይገላል። አንድ ቀን ምሽትም ቪክራም ጋፉር የተባለው የአካባቢው ነዋሪ በድብቅ ጥሪ ደርሰውና ያገኘዋል። ጋፉርም ቪክራምን ልጅ አርስላም ከአሸባሪዎቹ ጋር እንዲቀላቀል እያስገደዱት እንደሆነ ይነግረዋል። ቪክራምም አስራምን ከአሸባሪዎቹ ጋር አባል ሆኖ እንዲቆይና ለሱ በድብቅ መረጃ እንዲያቀብለውና እሱም እንደሚረዳው ቃል ይገባለታል። በሌላ ትዕይንትም ወታደሮቹ አሸባሪዎቹ የደበቁትን የጦር መሳሪያዎች አግኝተው ወደ ካምፓቸው ሲመለሱ እናያለን። በጉዟቸው ላይም መንገዳቸውን በረኞች የበግ መንጋ ይዘጋባቸዋል። በድንገትም አስደንጋጭ ጥቃት በአሸባሪዎቹ ይከፈትባቸዋል። በመሃልም የተኩስ ልውውጥ ይፈጠራል። የቪክራም ጓደኛም በተኩሱ መሃል ይሞታል። ተኩሱም ካበቃና ወደ ካምፕ ከተመለሱ በኋላ ቪክራምም ለአለቃው በብስጭት ውስጥ ሆኖ ከዚህ በኋላ ከመሃላቸው ማንም እንዲሞት እንደማይፈቅድ ይነግረዋል። ቪክራምም ተበሳጭቶ በንጋታው ወደ ናርስላም ቤት ሄዶ የአሸባሪዎቹ አለቃ ሄደር የት እንደሚደበቅ እንዲነግረው ይጠይቀዋል። መረጃውንም ካገኘ በኋላ ለእዙ አዛዦች ይነግርና ኮሎኔል ዋይኪጆሺ ጥቃት መፈጸም እንዲችሉና ሃይደርን እንዲይዙ ፍቃድ ይሰጠዋል። ምሽት ላይም ቪክራም በእቅዳቸው መሰረት ቡድኑን አዘጋጅቶ በተጠቆመው ቦታ ላይ ይገባሉ። በቦታው ላይ ሆኖም የመጨረሻውን ጥቃት ለመፈጸም ከኮሎኔል ዋይኪጆሺ ፍቃድ ይጠይቃል። አለቃው ግን ሃይደር በቦታው ስለመገኘቱ እርግጠኛ የእይታ መረጃ ስላልነበር ወደ ውስጥ እንዳይገባ ይከለክለዋል። ሆኖም ግን በቦታው ሃይደር ይኖራል ብሎ እርግጠኛ የነበረው ቪክራም የአለቃውን ትዕዛዝ ጥሶ ወደ ውስጥ ለመግባት ይወስናል። ከተኩስ ልውውጥ በኋላም ሃይደርን ያገኘውና ይገድለዋል። ቪክራም ከሰራው ትልቅ ስራ በኋላ ለሶስት ቀናት ፍቃድ ይሰጠውና ወደ ቤቱ ይሄዳል። ቪክራም ረፍት በነበረበት ጊዜም የፓኪስታን ኃይሎች ህንድን ለማጥቃት እየተዘጋጁ ነበር። ቪክራምም ቤት ከደረሰ በኋላ የመጣው ለአጭር ጊዜ ረፍት በመሆኑና ከእሷ ጋር የሚያሳልፈው ጊዜ አጭር በመሆኑ ዲምፕል ስትበሳጭ እንመለከታታለን። ይህንን ያየውን ቪክራም ዲምፕልን ለመካስ ወደ አምልኮ ቤታቸው በመሄድ በእምነታቸው ክንውኖች መሰረት አራት ዙር እሷ ከፊት እሱ ደግሞ ሻርፖን ይዞ ከኋላ ይዞራሉ። ይህም በእነሱ እምነት ጋብቻ መፈጸም ነበር። ዲምፕልና ቪክራምም ለዘላለም በመጣመራቸው ሁለቱም ሲደሰቱ ይታያል። ቪክራምም ቤት ውስጥ ሆኖ በሰበር ዜና የፓኪስታን ኃይሎች ወደ ህንድ ድንበር ጥሰው መግባት መጀመራቸውን ይሰማል። አላማቸውም የካሽሚርን ግዛት ሙሉ ለሙሉ መቆጣጠር ነበር። ይህም ጉዳይ በህንድና በፓኪስታን መካከል መቀልበስ የማይችል ጦርነት ሊያስከስት ነው። ይህንን አገሩ ላይ የመጣውን አደጋ የሰማው ቪክራምም አላስችል ብሎት ከረፍት ቀኑ በፊት ወደ ካምፑ ለመመለስ ማሰቡን ለጓደኛው ይነግረዋል። በመቀጠልም ውሳኔውን ለዲምፕል ያሳውቃታል። ዲምፕልም ምንም ደስ ባይላትም ሀገሩን የማገልገል የውስጥ ፍላጎቱን ስለምታውቅ ሲመለስ እንደምታገኘው ነግራው ትለየዋለች። በካምፕ ውስጥም ቪክራም የእሱ የበታች የነበረ ወታደር በፓኪስታን ወታደሮች መማረኩንና እያሰቃዩት እንደሆነ ያያል። የህንድ የመከላከያ ሚኒስትር ጦርነት ሲያውጅም ቪክራም ራሱን በፊት ለፊት ግንባር ገብቶ ለመዋጋት አዘጋጅቶ ነበር። የነ ቪክራም ቡድንም ወደ ጋሙሪ ቤዝን መደብና ወደዛ ይሄዳሉ። በጋሙሪ ቤዝም ከሌሎች ብዙ ቡድኖች ጋር ነበር ተሰብስበው ትዕዛዝ እስከሚሰጣቸው የሚጠብቁት። ወዲያውም የጋሙሪ ቤዝ በፓኪስታን ከባድ መሳሪያዎች መደብደብ ይጀምራል። ቪክራምም በቆመበት ደንግጦ መደበቅ አቅቶት ፈዞ የቀረ ወታደር አይቶ ይዞት ወደ ምሽጉ ይገባል። ጥቃቱም በነ ቪክራም ጦር ላይ አለቃውን ኤጂ ሲንግ ጃሽሮታን ጨምሮ የብዙ ሰዎችን ሞትና አካል ጉዳት ይፈጥራል። ጦርነቱ ከተጀመረ በሶስት ሳምንት ውስጥ ብዙ ወታደሮችን ያጣችው ህንድ በኮሎኔል ዋይኬጆሺ አማካኝነት በቦታው ሲከላከል የቆየው ቡድን እረፍት እንዲያደርግ ተነግሯቸው የነ ቪክራም ቡድን ወደ ግዳጅ ይገባና ነጥብ 5100
አንደበቱ አርባን መልሰው እንዲይዙ ይነገራቸዋል። ኮሎኔል ዋይኪ ጆሺም ለቡድኑ የጀጃስሮታን የገደለው መሳሪያ የተተከለው ነጥብ 5140 ላይ እንደሆነ ይነግራቸዋል። ሁሉም ወደ ውጊያ እየገቡ ስለነበርም ለሬዲዮ መገናኛ የሚሆን መጠሪያ ስም እየተሰጣቸው ነበር። ቪክራምም ሽርሻ የሚል መጠሪያ ስም ይሰጣዋል። ኮሎኔል ዋይኪ ጆሺም ነጥብ 5140 እስካሁን ካገጠማቸው ከባዱ ተራራ ቦታ እንደሆነ እንዲሁም የኦክሲጅን መጠኑና ቅዝቃዜው በተጨማሪም የፓኪስታን ወታደሮች እነሱን ለመከላከል የተመቻቸ ቦታ ይዘው እንደሚጠብቋቸው ነግሮ ያስጠነቅቃቸዋል። ኮሎኔል ዋይኪ ጆሺም ሁሉንም በተለያየ ምድብ ከፋፍሎ ይልካቸዋል። ቅዱን በጠላት እይታ ውስጥ ሳይገቡ ነጥብ 5140 የላይኛውን ከፍታ እንዲቆጣጠሩ ነበር። ቅዳቸውንም በሚገባ ተግብረው ውጤታማ ሆኑ። ነጥብ 5140ንም ተቆጣጥረው የፓኪስታንን ባንዲራ ወርደው የህንድን ባንዲራ ይሰቅላሉ። በቪክራም የተመራው ቡድንም ቦታውን በአስደናቂ ተጋድሎና መስዋዕትነት ስለተቆጣጠሩት ቪክራምን በአመራር ችሎታውና ባስመዘገበው ውጤት የማዕረግ እድገት ያገኛል። በመቀጠልም እነ ቪክራም በጋዜጠኞች ስለፈጸሙት ገድል ቃለ መጠይቅ ይደረግላቸዋል። ቪክራምም ኮሎኔል ዋይኪ ጆሺን ከሁሉም ነገር ጀርባ ሆኖ ትልቁን ስራ እንደተወጣና ጀግንነታቸውን ያሳዩበት ምክንያት እንደሆነ ይናገራል። ቃለ መጠይቁም በመላ ህንድ በቀጥታ እየተሰራጨ ነበር። የእሱ ቤተሰቦችና የዲምፕል ቤተሰቦችም በስኬቱ በጣም ይደሰታሉ። ከበፊቱ ድል በኋላም ኮሎኔል ዋይኪ ጆሺ ለእነ ቪክራም የእነሱ ቡድን ማረፍ እንደሚችሉና ሌላ ቡድን ተመድቦ ነጥብ 4875ን እንደሚያጠቁ ይነገራቸዋል። ቪክራምም ምንም እንኳን ቦታው አስቸጋሪና ከባድ ቢሆንም የጦርነቱን ፍጻሜ ሊያረጋግጥ የሚችል ቦታ ስለነበረና ግዳጅ አጠናቆ ወደ ዲምፕል መመለስ ስለፈለገ የእሱ ቡድን ግዳጁን መወጣት እንደሚችሉ ይናገርና ኮሎኔል ዋይኪ ጆሺም ፍቃዱን ይሰጠውና ቡድኑን እንዲያዘጋጅ ያዘዋል። ቪክራምም ስልክ ወደ ዲምፕል ይደውልና ወደ ቤት ለመመለስ አንድ ግዳጅ ብቻ እንደቀረው ይነግራትና ሁለቱም ይደሰታሉ። ቪክራምም ቡድኑን ሰብስቦ ስለ ግዳጃቸው በጣም አስፈላጊነት ይነግራቸዋል። ይህንን ውጊያ ያሸነፈ ሀገርም ወደ 70 ኪሎ ሜትር የሚጠጋ ሀገር መቆጣጠር እንደሚችል እንዲሁም እነሱ አሸነፉ ማለትም ጦርነቱ አበቃ ማለት እንደሆነ ይነግራቸዋል። ህንድም ይህን ጦርነት ማሸነፍ አለባት ብሎም በንግግር ወታደሮቹን በሚገባ ያነቃቃና ሁሉም በሞራል ለውጊያ ይዘጋጃሉ። የነ ቪክራም ቡድንም ውጊያውን ይጀምራል። ወደፊትም መግፋት ይጀምሩና አንድ ምሽግ ማፈራረስ ቻሉ። በከፍተኛ የተኩስ ልውውጥ ውስጥም ሆነው የቪክራም ጓደኛ የተጎዳ ወታደርን ለማውጣት ከምሽግ ሊወጣ ሲል ቪክራም ስለ ልጆቹ ያስታውሰውና በእሱ ቦታ ሆኖ ከተኩሱ መሃል ገብቶ ሌሎች ሽፋን እየሰጡት ወታደሩን ወደ ምሽግ ውስጥ ያስገባዋል። የነ ቪክራም ቡድንም ለድል እየተቃረበ ባለበት ሰዓት እያፈገፈጉ የነበሩት የፓኪስታን ወታደሮች በደንብ የተገነባ ምሽግ ውስጥ ገብተው ከተራራው ስር ወደ ላይ የሚወጡትን የህንድ ወታደሮችን ማስጨነቅ ይጀምራሉ። የነ ቪክራም ቡድንም ለጥቃት የሚያጋልጥ ቦታ ላይ ነበር ያሉት። ከየት አቅጣጫ እንደሚተኮስባቸውም አላወቁም ነበር። ቪክራምም በዛ ሁሉ ጭንቅ መሃል ለቡድኑ አንድ ምሽግ መስበር ከቻሉ ጦርነቱን ሙሉ ለሙሉ ማሸነፍ እንደሚችሉ እየነገረ ያበረታታቸዋል። የቪክራም ወታደሮችም በሌላ አቅጣጫ የሚመጣባቸው ተኩስ ስለነበር ከምሽግ ቀና ብለው ለመተኮስ እንኳን ተቸግረው ነበር። በዚህም የተነሳ አንድ ሰው ራሱን ሰውቶ ጠላትን ካላጠፋ በቀር በዚህ ሁኔታ ምሽጉን መስበር ፈጽሞ የማይታሰብ ነገር ሆኖባቸው ነበር። ቪክራምም ከኪሱ የእጅ ቦምብ አውጥቶ ይይዛል። ሊያደርግ ያሰበውም ነገር እጅግ አደገኛ ድርጊት ነበር። ቪክራም ግን በየትኛውም ዋጋ ጠላትን ለማጥፋት ስለቆረጠ ከምሽጉ ወጥቶ ቦምቡን ለመወርወርና ምሽጉን ለማፍረስ የሚችልበት ርቀት ላይ ሲደርስ ቦምቡን ይወረውረውና ምሽጉን ያፈርሳል። የተወሰኑት የፓኪስታን ወታደሮችም ወዲያውኑ ይሞታሉ። የተቀሩት ደግሞ ሮጠው ማምለጥ ይችላሉ። እነ ቪክራምም ይህንን ምሽግ ስላፈረሱ ሳይታያቸው የቆየውን ሌላኛውን ምሽግ ወደ ማፍረስ ያተኩራሉ። ቪክራምም ያሽ የተባለውን ጓደኛውን የፓኪስታኖቹን አርፒጂ ተጠቅሞ የቀረውን ምሽግ እንዲያፈርስ ያዘዋል። ያሽም የታዘዘውን ሊፈጽም ሲል በፓኪስታን ስናይፐር ተመቶ ይወድቃል። ቪክራምም የወደቀው ያሽን ለማዳን ከምሽጉ ይወጣል። ነገር ግን ራሱ ቪክራም ይመታል። ቪክራም ግን ራሱን ከመደበቅ ይልቅ ከወደቀበት ተነስቶ ወደ ምሽጉ አቅጣጫ ሲያልም በድጋሜ ተመቶ ይወድቃል። ቪክራምም በወደቀበት ሊሞት እያጣጣረ እያለ የቀሩት የእሱ ቡድኖች ምሽጉን ሰብረው የህንድ ባንዲራን ሲያውለበልቡ ይመለከታል። ግዳጃቸውንም ይፈጽሙና ጦርነቱ ያበቃል። ቪክራምም እስከ መጨረሻው ጀግና ሆኖ ይሞታል። ውድ ተመልካቾቻችን የቪክራምን መጨረሻ እንዴት አገኛችሁት? በኮመንት ላይ ያሳውቁን። ፊልሙን እስከ መጨረሻው ስለተመለከታችሁትም እናመሰግናለን። ፊልሙን ከወደዳችሁት ላይክ፣ ሼር፣ ኮመንት፣ ሰብስክራይብ በማድረግ ውዴታችሁን እንድትገልጹልን እየጠየቅን በሌሎች ምርጥ ፊልሞች እስከምንገ